እህታችን የመጣችው ካስመራ ነው እና እዚ ተጸልዮላት ነብይ እስራኤል አፖስትል ጸልዮላት በስሟ ተጠርታ ተጸልዮላት እቷ ከብደት በሽታ ተፈውሳ ትናገራለች ትንሽ አማርኛ እንት ስለሚ በትግርኛ በደም ትናገራለች ሽመይ ብስራት ሲምባላሎ ካበስመራ የመጤ ናይ ዘኾነለይ ናሐፍተይ አምራ ሰሒታ ነቢ ሽማ ጸዊዑ ተፈዊሳላ ሃብ ሰዓት ኢልኒ ሕጂ ሙሉእ ብሙሉእ ተፈዊሳላ ልጄ ላትዮ ኤደን ኤደን ልጄ ላትዮ ልጄ ላትዮ ለአስር ዓመት ለአስር ዓመት ባለታደሰ ነው ባንገቲ ዙሪያ ምሸርበው ስቆም ስቀመጥ የማለየው ጌጤነ ሃንተ ያውልሽ አንቺ ከኤርትራ ከተማ ተነስተሽ ወደዚህ ሀገር የመጣሽው ትልቁ አላማሽ ምንድነው? የቅባት ጉዳይ ነው። ቅባቱ ያገኛኝ ነው። እህትሽን አይዋት ወደ ግብጽ ሀገር ገባው። ገነትን አይዋት። አይምሮ ያማታል። ገነትን ያማታል። ገነትን ምትባለው እህትሽን በግብጽ አይምሮ ያማታል። ጌታ እንዲህ አለ፣ ከዚህ መታ ጀምር ፈወስኳት አለ። በተለያየ ሀገር እንደዚህ በብደት በሽታ በተለያየ ነገር የሚሰቃዩ ሰዎች አሉ። እስቲ ለነሱ ምትዩ ነገር ካለ ተናገሪ። በዚህ ህማም ካብት ሰቀዩ የእግዚአብሔር ቤት መጽሁም ክትፈወሱ ንዲበ ከዛሬ ጀምሮ ነቢይ ብስራት ሲም ይባላል። ነቢይ ብስራት ሲም ይባላል። አሜን። ያው ይሄን ድምጽ በከተማ ላይ ያለው መናፍስ ሰምቷል። አሜን። ሰምቷል። አሜን። መልአኩም እሺ ብሏል። አሜን። አጸናውልሽ። አሜን። አጨብጭቡ ለጌታ። ባንገ